ከዚህ ቀደም በማለዳ አገልግሎቶች ላይ ፍጻሜ ያለው ተስፋ በሚል ንዑስ ርዕስና መልካም ፍጻሜ በሚል ተናግሬ ያለው የምታስታውሱ ሰዎች፣ ዛሬም ከዚሁ ሐሳብ ብዙ ያልራቀ እግዚአብሔር በልብ ያስቀመጠውን መልእክት በኤርሚያስ ምዕራፍ 31 ላይ ነው የምንመለከተው። መጽሐፍ ቅዱሳችሁን ሁላችሁም ኤርሚያስ ምዕራፍ 31 ላይ እንድታወጡ ጠይቃለሁ። ከቁጥር 1 እስከ ቁጥር 17 ድረስ ባለው ሐሳብ ላይ ነው የምናተኩረው። ኤርሚያስ ምዕራፍ 31 ሁላችሁም አውጣችሁት። ከቁጥር 1 ጀምሮ እስከ ቁጥር 17 ድረስ ያለውን ወንድማችን ሰለሞን ድምጽን ጎላ አድርገ ደመቅ አድርገ ትንቢት እንደሚናገር ሰው ሆነ ታነባውለ። በዚያ ዘመን ይላል እግዚአብሔር፣ ለእስራኤል ወገኖች ሁሉ አምላክ ሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እግዚአብሔር እንዲህ ይላል፣ እስራኤል ማረፊያ ሊሻ በሄደ ጊዜ ከሰይፍ የተረፈው ሕዝብ በምድረ በዳ ሞገስን አገኘ። እግዚአብሔርም ከሩቅ ተገለጠልኝ እንዲህም አለኝ፣ በዘላለም ፍቅር ወድጄሻለሁ፣ ስለዚህ በቸርነት ሳብኩሽ። የእስራኤል ድንግል ሆይ እንደገና ሰራሻለሁ፣ አንቺም ትሰሪያለሽ። እንደገናም ከበሮችሽን አንስተሽ ከዘፋኞች ጋር ወደ ዘፈን ትወጫለሽ። እንደገናም በሰማርያ ተራሮች ላይ የወይን ቦታዎችን ትተክያለሽ፣ አትክልተኞች ይተክላሉ፣ በፍሬውም ደስ ይላቸዋል። በኤፍሬም ተራሮች ላይ ያሉ ጠባቆች ተነሱ፣ ወደ ጽዮን ወደ አምላካችን ወደ እግዚአብሔር እንውጣ ብለው የሚጮሁበት ቀን ይመጣልና። እግዚአብሔር እንዲህ ይላልና፣ ስለ ያዕቆብ ደስ ይበላችሁ፣ ስለ አሕዛብም አለቆች እልል በሉ፣ አውሩ፣ አመስግኑ፣ እግዚአብሔር ሕዝቡን የእስራኤልን ቅሬታ አድኗል በሉ። እነሆ ከሰሜን አገር አመጣቸዋለሁ፣ ከምድርም ዳርቻ ሰበስባቸዋለሁ። በመካከላቸውም እውሩና አንካሳው ያረገዘችና የወለደችን በአንድነት ታላቅ ጉባኤ ሆነው ወደዚህ ይመለሳሉ። በለቅሶ ወጡ፣ እኔም በማጽናናት አመጣችኋለሁ። በወንዝ ዳር በቅን መንገድ አስኬዳቸዋለሁ፣ በእርሱም አይሰናከሉም። እኔ ለእስራኤል አባት ነኝና ኤፍሬምን በኩሬ ነውና። አሕዛብ ሆይ የእግዚአብሔርን ቃል ስሙ፣ በሩቅም ላሉ ደሴቶች አውሩና፣ እስራኤልን የበተነ እርሱ ይሰበስበዋል፣ እረኛም መንጋውን እንደሚጠብቅ ይጠብቀዋል በሉ። እግዚአብሔር ያዕቆብን ተቤዥቶታል፣ ከበረቱበትም እጅ አድኖታል። ይመጣሉ፣ በጽዮንም ተራራ ላይ እልል ይላሉ፣ ወደ እግዚአብሔርም በጎነት ወደ እህልና ወደ ወይን ጠጅ ወደ ዘይትም ወደ በጎችና ወደ ላሞች ይሰበሰባሉ። ነፍሳቸውም እንደ ረካሽ ገነት ትሆናለች፣ ከእንግዲህም ወዲህ አያዝኑም። በዚያን ጊዜም ድንግሊቱ በዘፈን ደስ ይላታል፣ ጎበዛቱና ሽማግሌዎቹም በአንድ ላይ ደስ ይላቸዋል። ልቅሷቸውንም ወደ ደስታ መልሳለሁ፣ አጽናናቸውም አለው፣ ከሐዘናቸውም ደስ አሰኛቸዋለሁ። የካህናቱም ነፍስ በብዛት አረካታለሁ፣ ሕዝቤም በጎነቴን ይጠግባል። እግዚአብሔር እንዲህ ይላል፣ የዋይታና የመራራ ልቅሶ ድምፅ በራማ ተሰማ፣ ራሔል ስለ ልጆቿ አለቀሰች፣ የሉምና ስለ ልጆቿ መጽናናትን እምቢ አለች። እግዚአብሔር እንዲህ ይላል፣ እግዚአብሔር ግን እንዲህ ይላል፣ ድምጽሽን ከለቅሶ አይንሽንም ከእንባ ከልኪ፣ ለስራሽ ዋጋ ይሆናልና ከጠላትም ምድር ይመለሳሉ። ለፍጻሜሽም ተስፋ አለ ይላል እግዚአብሔር። በዚህ ጉባኤ ያለ ሰው አሜን ይላል። እስቲ የምናገርበት ዋና ርዕስ ይሄ ነው፣ ለፍጻሜሽ ተስፋ አለ የሚል። ፍጻሜ በተባሉ ነገሮች ላይ፣ በሰውኛ ንግግር አበቃ በተባሉ ጉዳዮች ላይ፣ ተጠናቀቁ በተባሉ ጉዳዮች ላይ እግዚአብሔር በዚህ ማታ የሚያመጣላችሁ ትንቢታዊ መልእክት እንደዚህ የሚል ነው፣ ለፍጻሜውም ተስፋ አለው ይላል እግዚአብሔር። ያልተጠበቀ ፍጻሜ መስጠት የሚችል እግዚአብሔር ብቻ ነው።
ቀን ፍጻሜ ሰዎች የሚጠብቁት በዙሃኑ ሊሆን ይችላል ብለው የሚገምቱት የሚያስቡት ነገር አለ። እግዚአብሔር ግን በእንደዚህ አይነት ሁኔታ ውስጥም ሆኖ ያልተጠበቀን ፍጻሜ ማድረግ ይችላል። በዚህ ስፍራ ያሉ የእስራኤል ህዝቦች እንደዚህ አይነት ሁኔታ ውስጥ ነው የነበሩት። በጣም ይገርማል። እግዚአብሔር ካለ ማን ይከለክለዋል? ማንንም ይከለክለው? እግዚአብሔር ካለ ቃል ካፉ ወጥቷልና ይላል እግዚአብሔር ቃል። የናንተ ሁኔታ ምንም ይሁን ጉዳዩ እሱ አይደለም። ያለንበት ሁኔታ ምንም ይሁን ጉዳዩ እሱ አይደለም። እግዚአብሔር ስለዚህ ጉዳይ ምን ብሏል የሚለው ነገር ነው። ምን ብሏል እግዚአብሔር? ምክንያቱም እግዚአብሔር የሞተውን ተኝቷል ማለት ይችላል። አበቃ የተባለለትን እድር የተጠራለትን ጉዳይ ኢየሱስ መጣና ምን አላቸው? አታልቅሱ። ምን አድርጓል አለ? ተኝቷል። ተኝቶ ነው። አንዳንዶች ምን አይነት ሰው ነው በሰው ሞት ላይ የሚያላግጥ ብለው ሳስቡ አይቀርም። ይሄ ነው መምህሩ የተባለው፣ ይሄ ነው ቸር መምህር የተባለው፣ ይሄ ነው የተጋበዘው ሰው ብለው ሳይናገሩ አይቀርም። ኢየሱስ ግን ምን አላቸው? ተኝቶ ነው። ተኝቶ ነው። በመሳፍንት መጽሐፍ ላይ ጌዲዮን በመጨረሻው ደረጃ ላይ ደርሶ ሳለ በወይን መጥመቂያ ስንዴ የወቃ በልቡ የሚያማረርበት ብዙ ጉዳይ እያለው እግዚአብሔር መጣና አንተ ጽኑ ኃያል ሰው፣ አንተ ጽኑ ኃያል ሰው። ስለ ራሱ ድካም የሚናገረው ብዙ ነገር አለው። ስለ ራሱ ማንነት የሚናገረው ብዙ ነገር አለው። የሚያማው እግዚአብሔር የት አለ የሚልበት እግዚአብሔር ግን ለዚህ ሰው ጽኑ ሰው አለው። ኃያል ሰው፣ ብርቱ ሰው አለው። እግዚአብሔር ይናገር እንጂ የናንተ ሁኔታ ያለንበት ሁኔታ አይደለም ዋናውና የማይለወጠው ነገር። ህዝበ እስራኤል በጣም አስጨናቂ በሚባል ሁኔታ ውስጥ ገብተው የኤርሚያስን መጽሐፍ ስታነቡ አብዛኞቹ ምዕራፎች ስለ ፍርድ፣ ስለ ማስጠንቀቂያ ነው የሚናገሩት። ምናልባት 3 እና 4 ምዕራፎች ብቻ ናቸው ተስፋ የሚናገሩት ከምዕራፍ 29 እስከ 31 ድረስ። ነገር አብቅቷል። ነገር ያለቀ ነው። ህዝቡ በለቅሶ ውስጥ ነው ያለው። ስለ ነገ የሚጠብቁ ተስፋ የላቸውም። እግዚአብሔር ግን ለነዚህ ህዝቦች እንደዚህ አላቸው፣ ለፍጻሜው ተስፋ አለው። ፍጻሜ ለተባለው ነገር፣ አበቃ ለተባለው ነገር፣ አለቀ ለተባለው ነገር፣ አይሆንም ለተባለው ነገር እግዚአብሔር ያልተጠበቀ ነገር አደርጋለሁኝ አለ። እነሱ ራሳቸው ለመቀበል ለማመን የሚቸገሩበት ሁኔታ ውስጥ ነው የነበሩት። ምርኮ ውስጥ፣ በባቢሎን በሐዘን ውስጥ፣ በለቅሶ ውስጥ ነጋቸው አይታያቸውም። ካሉበት ከበባ የተነሳ ብሩህ የሆነ ነገር አይታያቸውም። ካሉበት ከበባ የተነሳ የተሻለ ነገር አይታያቸውም። ካሉበት ነገር የተነሳ ከበባው የተነሳ እግዚአብሔር ግን እንዲህ ብሎ ተናገራቸው። ፍጻሜ ባላችሁት ጉዳይ ላይ፣ አበቃ ባላችሁት ጉዳይ ላይ፣ ተቆረጠ ባላችሁት ጉዳይ ላይ፣ ተስማምታችሁ ሌላ ምንም ነገር አይታይም ባላችሁት ጉዳይ ላይ እግዚአብሔር እኔ እንዲህ እላለሁ አለ። ለፍጻሜያችሁ ተስፋ አለ። እኔ ስለዚህ ጉባኤ እናገራለሁ፣ በእግዚአብሔር ድምፅና በእግዚአብሔር ቃል ላይ ቆሜ ፍጻሜ የተባሉ ታሪኮች በጌታ በኢየሱስ ስም በመልካም ፍጻሜ ይቀየራሉ። በመልካም ፍጻሜ ይቀየራሉ። ተዘጉ የተባሉ ነገሮች፣ አከተመላቸው የተባሉ ነገሮች፣ ተደመደሙ የተባሉ ነገሮች ብዙዎች ተስማምተው ከዚህ ውጪ ድምር የላቸውም፣ ብዜት የላቸውም፣ ውጤት የላቸውም ብለው የደመሩትን፣ ያባዙትን፣ ያካፈሉትን፣ የቀነሱትን፣ ያገኙትን ውጤት እግዚአብሔር ዛሬ አበቃ ባሉት ነገር ላይ በኢየሱስም ተስፋ አለው ይላል። እግዚአብሔር ነው የሚለው። ከላይ ያለው ከሁሉ በላይ ይመለከታል። ከሕክምና ሰዎችም በላይ ይመለከታል እግዚአብሔር። ከምሁራንም በላይ ይመለከታል እግዚአብሔር።
ከሃይማኖት ሰዎችን በላይ ይመለከታል እግዚአብሔር። ከመናቃቸው የተኞቹም አስተማማኝ ሁኔታዎች በላይ ከላይ ያለው እግዚአብሔር ይመለከታል። ስለዚህ ነግራችኋለሁ በእግዚአብሔር ቃል ፍጻሜ ያላችሁት ነገር ተስፋ አለው። አሜን። መጽሐፍ ቅዱስ ይናገር እንደዚህ ይላል፣ ዛፍ ቢቆረጥ ተቆረጠ ቢባል ግንዱ ራሱ ስሩ ራሱ ከመሬት በታች በሰበሰ ቢባል ከውሃ ሽታ የተነሳ እንደገና ያቆጠቁት ዘንድ ተስፋ አለው ይላል። ውሃ ይሄንን ማድረግ ከቻለ እግዚአብሔርማ ያንተን ነገር ያንቺን ነገር ያንተን ሁኔታ ያንቺን ሁኔታ እንዴት እግዚአብሔር ተስፋ አይሰጠውም? የሚያምን አንድ ሰው ማነው አሜን የሚለኝ? የኔ ነገር ተስፋ አለው የሚል አንድ ሰው ማነው? እላችኋለሁ እንደ እግዚአብሔር ሰው ያልተጠበቀ ፍጻሜ ነው የሚሆነው። ሰዎች ያልጠበቁት ፍጻሜ ነው የሚሆነው። እናንተ ራሳችሁ ያልጠበቃችሁት ፍጻሜ ነው የሚሆነው። ምክንያቱም እግዚአብሔር ሁኔታን አያምንም፣ በሁኔታም ላይ አይደግፍም። እግዚአብሔር ለእናንተ የማስባትን ወይም እቅድን አውቃለሁ ብለዋልና። ቁጥሩ 70 አመት ሊሆን ይችላል። ካጨበጨባችሁ አጨብጭቡ፣ ያላጨበጨባችሁ ማጨብጭቡ። ሃሌሉያ። 70 አመት የመሆኑ ጉዳይ፣ ርቀው ከሀገራቸው የመውጣታቸው ጉዳይ፣ ባቢሎን የተባለ አስጨናቂ ምድር የመግባታቸው ጉዳይ፣ ብዙ የሚደመር ብዙ የሚባዛ ነገር አላቸው። እግዚአብሔር ግን በመጨረሻ እንደዚህ አለ፣ ራሔል ድምፅሽን እምባሽን ከልክልሻለሁኝ፣ ምክንያቱም ለድካምሽ ለስራሽ ዋጋ አለውና። ለፍጻሜሽ ምን አለ? አለ ተስፋ አለ። ራሔል ያዕቆብ ሚስት የእስራኤል ህዝቦች እናት ያለችበት ሁኔታ ሐዘን ነው። ያለችበት ሁኔታ ለቅሶ ነው። እንደ ቤተሰብ ሐዘን አለ። እንደ ሀገር ሐዘን አለ። እንደ ትውልድ ሐዘን አለ። እግዚአብሔር ግን እንደ ቤተሰብም ለሆነው እንደ ሀገርም ለሆነው እንደ ትውልድም ለሆነው መልስ አለኝ አለ። ድምፅሽን አይንሽን ከእንባና ከለቅሶ ምን አድርጊ? ከልኪ። ምክንያቱም ያልተጠበቀ ፍጻሜ ሊሆን ነው። ያልተጠበቀ ፍጻሜ ሊሆን ነው። ስለ አንድ ሰው እናገራለሁ፣ ያልተጠበቀ ፍጻሜ ሊሆን ነው። ያልተጠበቀ ፍጻሜ ሊሆን ነው። እንደ ጠበቃችሁትም አይደለም። የእግዚአብሔር ቃል ሲናገር ለሚጠባበቁ ይላል። ጠብቃችሁትም እንኳን ቢሆን ተጠባብቃችሁትም ቢሆን እግዚአብሔር የሚያደርገው ከጠበቃችሁትም ከተጠባበቃችሁትም በላይ ነው። አንድ ሰው አሜን ይለኛል። አዎ እግዚአብሔር ይሄ ነው። እግዚአብሔር እንደዚህ ነው። ሀገር ወደ ለቅሶ እየወረደ፣ ቤተሰብ ወደ ለቅሶ እየወረደ የሉምና ብለው የሚጠቅሱት ብዙ ታሪክ ያላቸው በመጨረሻው ቃል ላይ እግዚአብሔር የዓመታት ታሪክን ብዙ ንግግርን ብዙ ቃላትን ብዙ አርፍተ ነገርን ብዙ አንቀጽን ብዙ ምዕራፍን ብዙ መጽሐፍን በሙሉ ከሰማ በኋላ እግዚአብሔር እንደዚህ አለ፣ በዚህ ፍጻሜ ውስጥ በዚህ ሁኔታ ውስጥ እኔ እናገራለሁ አለ። ተስፋ አለ። ተስፋ አለ። እግዚአብሔር እኮ ነው የሚለው ተስፋ አለ። እየሞተ ነው የምትሉት ጉዳይ አለ፣ እግዚአብሔር ይላችኋል ተስፋ አለበት። ሶስት ያልተጠበቀ ፍጻሜ ይሆናል። ብዙዎች የተናገሩት እውነት አለ፣ የእግዚአብሔር እውነት ያሸንፈዋል። የእግዚአብሔር እውነት ያሸንፈዋል። የእግዚአብሔር እውነት ያሸንፈዋል። ባላችሁበት ሁኔታ ላይ የእግዚአብሔር እውነት ያሸንፈዋል። የእግዚአብሔር እውነት ያልተጠበቀ ፍጻሜ፣ ያልተጠበቀ መጨረሻ። ኦ ሃሌሉያ ሃሌሉያ። ሐዋርያ ጳውሎስ በምዕራፍ 27 ላይ በሐዋርያት ሥራ ላይ ባለፈው ከሁለት ቀን በፊት ይመስለኛል አፖስትል ሲያነሳው ነበረ። ነገር ሁሉ የተቆረጠ የሚመስልበት ምዕራፍ ላይ ደረሱ። ሁላችንም አለ ወደፊት እንድናለን የሚል ተስፋ ምን አደረገ አለ ተቆረጠ። ምሁራኑም ያንን ያሉት፣ መርከብ ጠንቅቀን እናቃለን የሚሉትም ያንን ያሉት፣ የመርከቡ ባለቤትም ያንን ያለው፣ ሰው ሁሉ በሙሉ ተስፋ ተቆረጠ። ምክንያቱም ለረጅም ቀናት ከዋክብትም ሳናይ ፀሐይም ሳናይ ምንም ነገር ሳናይ ለረጅም ቀናት ተጉዘናል። በሁላችንም ዘንድ ተስፋ ተቆረጠ። አበቃ ተባለ። እግዚአብሔር ግን መጣና ለጳውሎስ እንደዚህ አለው፣
እዚህ ውስጥ ካሉ ሰዎች መካከል አንድም ሰው አይጠፋም ማለት ምሁራኑ ያንን ይያሉ ካፕቴኑ ያንን ይያለ የብዙ አመት ልምድ ያለው የሚታየው ነገር ያንን ይያለ የሚሰማው ነገር ያንን ይያለ እግዚአብሔር ግን እንደዚህ ያለው አንድም ሰው ለፍጻሜው ተስፋ አለ ፍጻሜ ባላችሁት ነገር ላይ እግዚአብሔር አዲስ ቃል ዛሬ በኢየሱስም ያወጣበታል ሰዎች የራሳቸውን ጥበብ ሞከሩ አንዳንዶች ብልጣብልጥነታቸውን የራሳቸውን ነገር ለማድረግ ሞከሩ ተደብቀው በታንኳ ለማምለጥ ሞከሩ ይላል አቅሙ ያላቸው ታንኳ መያዝም ይችሉ ተደብቀው ና ጳውሎስ እንደዚህ አለ እነዚህ ሰዎች ከዚህ ስፍራ ማምለጥ የለባቸውም ማለት መልሷቸው በታንኳ አይመለጥም አላቸው በታንኳ አይዳንም በጀልባ አይዳንም በሰው ብልጠት አይዳንም በጣም የሚገርመው ግን በጀልባ አይዳንም ያለው እግዚአብሔር በስባሪ እንጨት ከወደብ አደረሳቸው በስባሪ እንጨት በተሰበረ በአንድ እንጨት ወገኖቼ ነግራችኋለሁ የተሰበረ ያላችሁት የደቀቀ ያላችሁት የወደቀ ያላችሁት የማይመስል ያላችሁት ነገር እግዚአብሔር ለፍጻሜያችሁ መጣቀሚያ በኢየሱስ ስም ያደርገዋል በጀልባ አይዳንም እግዚአብሔር ግን በስባሪ እንጨት ያደናል የተሻገሩት እኮ ገንዳ አይደለም የተሻገሩት እኮ የሆነ የዋና መዋኛ ገንዳ አይደለም ወንዝም አይደለም ውቅያኖስ ባህር እንዴት ነው የሆነው በሰባሪ እንጨት በተሰበረች እንጨት እንዴት ነው የሆነው በጌታ በኢየሱስ ክርስቶስም በዚህ ሁኔታ ውስጥ ላለ ነፍስ እናገራለሁ በኢየሱስም መዳን ይሆንልሃል ምክንያቱም ከእግዚአብሔር አፍ ቃል ወጥቷል ታንኳ ያድንም እንጨት ግን ያሻግራል ካለ ያሻግራል ሰማርያ ለሶስት አመት ያህል በረሃብ ሆና እግዚአብሔር ለኤልያስ እንደዚህ አለው አንዲት መበለት ሴት አዘጋጅቻለሁ ወደ ቤተ መንግስት አላከው ምናልባት የተከመረ ህል ወዳለበት ለሶስት አመት ረሃብ ይያለ ወደ አንዲት መበለት ሴት ወደዛች ሴት ሲሄድ ምናልባት በአይምሮ እየገመተ ሳይሆን አይቀርም ይቺ ሴት ምን አይነት የተከበረ ሴት ብትሆን ነው ምን ያህል ኩንታል ቢኖራት ነው እያለ ሳስብ አይቀርም ነገር ግን ሲሄድ የሰማው ነገር የሚያስተነግጥ ነው ምን አለችው እኔና ልጄ ዛሬ ማታ በልተነው የመጨረሻውን በልተነው ልንሞት ነው እግዚአብሔር ግን ለኤልያስ ያለው 3 አመት የምትቀመጠበትን የምትመግብህን ሴት አዘጋጅቻለሁ ነው ያለው ፍጻሜ በተባለው ነገር ላይ የእግዚአብሔር ተስፋ መጣ ዘይቱ አልተቋረጠም ዱቄቱ አልተቋረጠም ለ3 አመት በሙሉ ስጋቱ ስላለ አንድ ሰው እናገራለሁ ዛሬ ካለህበት ስራ የተነሳ ካለህበት ቢዝነስ የተነሳ ካለህበት ሁኔታ የተነሳ እግዚአብሔር እንደዚህ ይላል ያልተጠበቀ ፍጻሜ ይሆንልሃል ዘይቱ ነው አይቋረጥም በቃ እግዚአብሔር ለመመገብ ከፈለገ ቤተ መንግስት መላክ የለበትም አንተን ለመመገብ የታወቀ ነጋዴ ሰው ጋር መላክ የለበትም እግዚአብሔር አንዲት መበለት ማታ ራቷን በልታ ልታጠናቀቅ ያለች ሴት ጋር እዛ ላከው ፍጻሜ የሚባሉ ታሪኮችን እግዚአብሔር እየቀየራቸው ያለው ፍጻሜ የተባሉ ነገሮችን እግዚአብሔር እየቀየራቸው ያለው ያልተጠባበቃችሁት ፍጻሜ ሲመጣ ያለው ያልተጠባበቃችሁት ፍጻሜ በህይወታችሁ በንግዳችሁ በቤተሰባችሁ በትዳራችሁ በቢዝነሳችሁ በአገልግሎታችሁ በመድራችሁ በእያንዳንዱ ጉዳይ በኢየሱስም ይመጣል እግዚአብሔር የሚጠብቀው የወሰነው በእኛ ህይወት ግን ከምንጠብቀው በላይ ይሆነ አሜን ሃሌሉያ ዘበረን እንደዚህ ነው የሚያደርገው መጽሐፍ ቅዱስ በሩት መጽሐፍ ላይ ስለ አንድ ቤተሰብ ታሪክ ይናገራል ምራፉ መጀመሪያን ታግሳችሁ ካነበባችሁት መጨረሻው እንዴት ይሆን ብላችሁ ተሰቃያላችሁ አንድ ቤተሰብ የደረሰበትን ሰቆቃ ነው የሚያሳየው ለነገሩ ያ ሰቆቃ የቤተሰብ ሰቆቃ አይደለም የሀገር ሰቆቃ ነው የምድር ሰቆቃ ነው በአንድ ቤተሰብ ቢታይም ሀገርን የሚያሳይ ታሪክ ነው ሁሉን ነገር ያጣይ ስለምትመስል አንዲት ሴት
በመጨረሻ ወደ ምድሯ ስትመለስ የተናገረችው ቃል ጠቅላላ ልቧን ይገልጣል። ለጎረቤቶቿ እንደዚህ አለች፣ ለምንድን ነው ኑአሚን የምትሉኝ? ደስታዬ ባንቺ ማለት ነው ኑአሚን ማለት። ለምንድን ነው ኑአሚን ብላችሁ የምትጠሩኝ? የኔ ህይወት የሚያሳየው መራራ ነው፣ ሀዘን ነው። ማራ ብላችሁ ጥሩኝ። በሙላት ወጣሁኝ፣ ባዶዬን ተመለስኩኝ። በበረከት ወጣሁኝ፣ በጉድለት ተመለስኩኝ። የኔ ህይወት ይሄንን ነው የሚመስለው አለች። ተስፋ የቆረጠች ሴት፣ ለምራቶቿ እንኳን የተስፋ ቃል መስጠት ያልቻለች። ምን ሆናችኋል? ለምን ታስጨንቁኛላችሁ? እኔ ዛሬ እግዚአብሔር በኪነ ጥበቡ ቢረዳኝና በተአምራት ዛሬ ባገባ ብጸንስና ዛሬ በወልድ እንኳን ለእናንተ ልጆች አይሆኑም፣ እባካችሁ ተመለሱ ብላ የተናገረ ሴት ነች። ተስፋ እሷ ጋር ተቆርጧል፣ አልቋል። ታሪኳ የተቆረጠ ሴት፣ ዘሯ የተቆረጠ ሴት፣ ትውልዷ የተቆረጠ ሴት፣ ከእንግዲህ በኋላ የኔ ዘር የኔ ታሪክ አይቀጥልም ብላ ደምድማ ጨርሳ የመጣች ሴት። በጣም የሚገርመው ግን ምዕራፍ አራትን ብታነቡ የመጨረሻው ምዕራፍ ስለዚህ ነው ሴት ነው ወይ የሚናገረው ብላችሁ እንድትጠይቁ ትገደዳላችሁ። አንድ ቀን ማለዳ ሩት በማለዳ ተነሳችና እስቲ የሚቃረም ነገር ካገኘሁኝ ልፈልግ ብላ ወጣች ይላል። ጸሐፊው ራሱ ተአምራት ለማመን የተቸገረ ይመስለኛል። እንደ አጋጣሚም ቦዔዝ የሚባል ሰው እርሻ ላይ ደረሰች ይላል። በቤተልሔም ከመቶ ሺህ በላይ ገበሬዎች ሳይኖሩ አይቀሩም ብዬ አስባለሁ። በአጋጣሚ ከመቶ ሺህ ሰዎች መካከል እንዴት አድርጋ ነው አንድ ሰው ቤት ለዛውም እግዚአብሔር እሷ ሊበሻት ወደ አሰበው ስፍራ ሊወስዳት የሚችለው? ከመቶ ሺህ በላይ ለእሷ አጋጣሚ ነው የመሰላት። ማታ መታ ታሪኩን ስትናገር ሁኔታውን ስታትት ግን ነገሩ የገባት ኑአሚን እንደዚህ አለች፣ በሕያዋን እና በሙታን መካከል ቸርነቱንና ምሕረቱን ያልተወ እግዚአብሔር የተመሰገነ ይሁን። እኔ የሞትኩ የምባለውን ሰው እንደ ሞትኩ ራሴን የምቆጥረውን ሰው ለካ እግዚአብሔር በምሕረቱ በቸርነቱ እያሰበኝ ነው እንደዛ አለቻት። ነገሩ አጋጣሚ አይደለም አለቻት። ይሄ ሰው እኮ ታውቃለሽ ሊቤዠን የሚችለው ትክክለኛው ሰው ነው። የጠፋውን ታሪክ፣ የሞተውን ታሪክ፣ ያበቃውን ታሪክ፣ የተቋረጠውን ዘር እንደገና ሊቀጥል የሚችል ሊቤዠን የሆነ ሰው እንደሆነ ታውቂያለሽን? በጣም የሚደንቅ ነገር የጸሐፊው የመጨረሻ ሐሳብ በነ ኑአሚን ቤት ደስታ ጀመረ ብሎ ነው የሚጠቀልለው። በሐዘን የተጀመረ ታሪክ፣ በለቅሶ የተጀመረ ታሪክ፣ ነገር አበቃ ተብሎ የተጀመረ ታሪክ ላይ መጨረሻው ላይ ግን እነ ኑአሚን ቤት ደስታ ጀመረ ይላል፣ እልልታ ጀመረ ይላል። ምክንያቱም በሷ ጭን ላይ በጉልበቷ በሷ ጭን ላይ የነገው ተስፋ ኢዮቤድ የተባለው ልጅ ተወለደ። የተቋረጠውን ታሪክ የሚቀጥል የአቢሜሌክን ዘር የሚቀጥል አበቃ የተባለውን ታሪክ የሚቀጥል ታውቃላችሁ። የተወለደው ኢዮቤድ ማን እንደሆነ የዳዊት አያት ነው። እግዚአብሔር እንደ ልቤ ያለው የነገስታት ዘር ያደረገው ሰው፣ ነገ እስራኤልን እግዚአብሔር ሊመራ ያሰበው ሰው ታሪክ እዛ ቤት ነው የተገኘው። ይህም ብቻ አይደለም፣ የበለጠውን ልንገራችሁ። መሲሁ የተወለደው እዛ ቤት ነው። እናንተ ሁላችሁ የዛ ዘር ውጤት ናቸው። አበቃ የተባለበት ቤት ላይ፣ በሙላት ወጥቼ ጎዶሎ ሆንኩኝ የተባለበት ቤት ላይ ታሪክ ተቆረጠ። መሃሎን ሞተ፣ ኬሊዮን ሞተ፣ ከእንግዲህ ዘር የለኝም የተባለበት ቤት ላይ እንደ ከዋክብት የማይቆጠሩ ህዝብን ዘርን እግዚአብሔር አደረገ። እኔ ዛሬ እናገራለሁ፣ ባበቁ ነገሮች ላይ እግዚአብሔር አዳዲስ ነገር በኢየሱስ ስም ያደርጋል። በጌታ በኢየሱስ ስም ያደርጋል። እግዚአብሔር አዳዲስ ነገር የእናንተ ነገር ይደንቃችኋል። እግዚአብሔር ለብዙ ያተርፋችኋል። ለብዙ ነው የሚያተርፋችሁ። ለብዙ ነው የሚያተርፋችሁ። ዜሮ ነው ያላችሁት ነገር አለ፣ እግዚአብሔር ለብዙ ነው የሚያተርፋችሁ። ምክንያቱም ኑአሚን ጉልበት ላይ ኢዮቤድ ተወልዷል፣ ዳዊት ተወልዷል፣ መሲሁ ኢየሱስ ተወልዷል። የተቆረጠ ቦታ ላይ የኔ ነገር ይሄን ያህል ተቆረጠ ብትሉ የዚህን ያህል የተቆረጠ ታሪክ የላችሁም። ዛሬ በእግዚአብሔር ቃል እናገራለሁ፣ ይሄ ፍጻሜ ላይ በኢየሱስም ተስፋ ይለመልማል።
ታቃላችሁ ቦይስ እንደዚህ ነው ያላት ለሩት በቃ ይሄ ጉዳይ ካሁን በኋላ የኔ ነው አላት ሂጂ ወደ አማትሽ ተመለሽ አንቺ የኔ ጉዳይ ነው አላት ስለሷ ለመሟገት ለሷ ለመቆም ራሱን ለመስጠት ይያወቀው ቆን ህጉን የሚወለደው ልጅ እንኳን በሱ ስም እንደማይጠራ ያቃል ግን እግዚአብሔር የዚህን ሰው ልብ ቀሰቀሰ ለሷ ለመዋገት ዛሬ በመንፈስ እየመለከታለሁ የናንተን የተቋረጠ ጉዳይ ለመቀጠል እግዚአብሔር ሰዎችን በኢየሱስ ስም ያስነሳላችኋል እመለከታለሁ ሰዎችን ሲያስነሳላችሁ የናንተን ጉዳይ ከፍጻሜ ለማድረስ በአደባባይ ተቀምጠው በሽማግሌዎች መካከል ተቀምጠው እኔ በሽዋለሁ የሚል የናንተን ነገር ሳይጨርስ የማያድርን ሰው እግዚአብሔር በኢየሱስ ስም ያስነሳላችኋል እንደዚህ አይነት መላእክትን ከፊታችሁ ሲልክ በጌታ በኢየሱስ ስም እመለከታለሁ ለራሱ የሚተጋ ያህል እኮ ነው ለኑአሚን የተጋው የሷን ዘር ለመቀጠል ምክንያቱም እግዚአብሔር ነው ልቡን የነካው የናንተን ቢዝነስ የናንተን ጓዳ የናንተን ነገር የናንተን ፕሮሞሽን የናንተ የሆነውን ነገር ለማስቀጠል ከፍጻሜ ለማድረስ እግዚአብሔር ቦይዞችን በኢየሱስ ስም ይቀሰቅሳል ይቀሰቅሳል እግዚአብሔር ያስነሳቸዋል ምክንያቱም እግዚአብሔር እንደዚህ አለ ለፍጻሜው ምን አለ ተስፋ አለ ለፍጻሜው ተስፋ አለ ፍጻሜ ለተባለው በሰው ነው የተፈጸመው በሰው አቆጣጥር ነው በእግዚአብሔር አቆጣጥር አይደለም በእግዚአብሔር ንግግር አይደለም ከዚህ ሁሉ እንባ በኋላ ከዚህ ሁሉ ሐዘን በኋላ ከዚህ ሁሉ ንግግር በኋላ እግዚአብሔር ግን የመጨረሻው ነገር ይልናገር አለ የመጨረሻው ይሄው ይሄን አላችሁ አይደለም እንደ ሀገር ያላችሁበት ለክሶ እንደ ህዝብ ያላችሁበት ለክሶ እንደ ነገድ ያላችሁበት ለክሶ እንደ ቤተሰብ ያላችሁበት ለክሶ እንደ ግለሰብ ያላችሁበት ለክሶ ይሄ ሁሉ እውነት ነው እኔ ግን አሁንም ምለው እዚህ ሁኔታ ላይ ተስፋ አለ እግዚአብሔር ብቻ እግዚአብሔር ይናገር እንጂ ይሄው እግዚአብሔር ተናገራችሁ በዚህ አመት በዚህ አመት መልካም ፍጻሜ ነው የሚሆነው አለ መልካም ፍጻሜ ብቻ አንድ ሰው ማን ነው አሜን የሚለኝ አሜን የሚለኝ አሜን የሚለኝ በፍጻሜዎች ላይ የእግዚአብሔር ጣልቃ ገብነት ይገባል እግዚአብሔር ጣልቃ ሲገባ መለከታለሁ ነገሮቻችሁ ባልተጠበቀ ሁኔታ ነው የሚደመደሙት ባልተጠበቀ ሁኔታ እነ ኑአሚን ቤት ሲጀመር በለክሶ ነው ሲደመደም ግን በልልታ ነው ሲጀመር ሁሉን አጣው ነው በመጨረሻ ግን ሁሉ የኔ የሚል ነው በጌታ በኢየሱስ ክርስቶስም ያልተጠበቁ የእግዚአብሔር ጉብኝቶች ቤታችሁን ያንኳኳል ስራችሁን ያንኳኳል ቢዝነሳችሁን ያንኳኳል እግዚአብሔር የወሰነው ነገር በኢየሱስም ያገኛችኋል Hallelujah, hallelujah, hallelujah. Well, your faith was strong, but you needed proof. You saw her